የኢራኑ ፕሬዚደንት ሄሊኮፕተር መከስከስ አደጋ ሞት ምክንያቷ ያቺ ከግማሽ ክፍለ ዘመን በላይ እድሜ ያስቆጠረችዋ የአሜሪካ ስሪቱ አውሮፕላን እርግማን እየወረደባት ነው። ሌላውና ዓለምን በሌላ ጽንፍ ጎራ አስከፍሎ በነገር እያጠዛጠዘ ያለው የዓለም አቀፍ ወንጀለኞች ፍርድ ቤት በእስራኤልና በሐማስ ባለስልጣናት ላይ የቆረጠው የእስራት ማዘዣ ጉዳይ ነው። አረ ለመሆኑ የዓለም አቀፍ ወንጀለኞች ችሎት የእስራኤሉን ጠቅላይ ሚኒስትር ለማሰር የትኛውንና ምን አይነት የጦር ኃይል ይልክ ይሆን? ወዲህ ደግሞ በዚያው የመካከለኛው ምስራቅ ቀጠና ምድር የምትገኘው ኢራን ፕሬዚደንቷን ማጣቷን ተከትሎ በሀገር ቤት ቢሉ በውጭ ሀገራት የነገር እሳት እየነደደ ነው። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዓለም ውዝግቡ ትርምሱና ጭንቀቷ በርትቶ ለመፍትሄ ርቋታል። የፈረንሳይ መንግስት ትናንት ባወጣው መግለጫው የዓለም አቀፉን የወንጀለኞች ፍርድ ቤት ወይም ኢንተርናሽናል ክሪሚናል ኮርት አሊያም ICC በሚል ምህጻረ ቃል የሚጠራውን አካል ገለልተኛነት እንደሚደግፍ በይፋ አስታውቋል። የዓለም አቀፍ ወንጀለኞች ፍርድ ቤት የእስራት ማዘዣ ሊቆርጥባቸው የተሰናዳላቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የሐማሱ ቀንደኛ መሪ ያህያ ሲንዋር ሲጠቀሱ ከሁለቱም ወገኖች ግን ሌሎች አካላት መኖራቸውም የተገለጠው ፈረንሳይ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫዋ ሐማስ ባለፈው አውሮፓን 2023 ጥቅምት 7 ቅዳሜ ማለዳ የፈጸመው ዘግናኝ ጥቃት እንዲሁም በጸረ ሴም አቋም የተሰራውን ወንጀል በጽኑ ማውጣቷንና ፈረንሳይ እስራኤልንም ቢሆን ከዓለም አቀፍ ወንጀለኞች ፍርድ ቤት ጋር ትተባበር ዘንድና የንጹሐንን እልቂት በተመለከተ ማስጠንቀቂያ መስጠቷን አስታውሳለች። የዓለም አቀፍ ወንጀለኞች ፍርድ ቤት ዋና አቃቤ ሕግ ካሪም ካን ትናንት በሰጡት መግለጫ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የመከላከያ ሚኒስትሩ ዮአፍ ጋላንት የእስራት ማዘዣ እንዲቆረጥባቸው ለውሳኔ ማቅረባቸው ይታወቃል። የእስራኤል ባለስልጣናት የወንጀላቸው ዝርዝር አውቆና ፈቅዶ ማስወገድ ወይም መግደል እንዲሁም ረሃብን እንደ ጦር መሳሪያ መጠቀም የሚል ነው። ካን በዝርዝሩ ማብራሪያቸው እስራኤል የዘር ማጥፋት ወንጀል ሰርታለች ነው ያሉት። ካን አክለውም የፍልስጤማኑ ታጣቂ አንጃ የሐማስ መሪዎች መቀመጫውን በኳታር ያደረገውን ኢስማኤል ሃኒያን ጨምሮ የሐማሱን መሪ ያህያ ሲንዋር በዚያ በጥቅምት ሰባቱ የእስራኤል ኪቡትስ ብኤርና የኖቫ የሙዚቃ ፌስቲቫል ስፍራ ለተፈጸመው አሰቃቂና ዘግናኝ ጥቃት ኃላፊዎቹ እነርሱ ናቸው ሲሉም ገልጠዋል። ከዚያም ውጪ አሉ ካን፣ ከዚያም ውጪ ከ250 በላይ እስራኤላውያን አግቶ በመውሰድ አስገድዶ በመድፈርና ዘግናኝ ጾታዊ ጥቃት ግርፋትና ግድያን ያጠቃልላልም ነው ያሉት። የዓለም አቀፉ ወንጀለኞች ፍርድ ቤት ዋና አቃቤ ሕግ ካሪም ካን በማጠቃለያቸውም የዓለም አቀፉ ሕግና የጦር ሕግ በሙሉ በሁሉም ላይ ተፈጻሚ ይሆናል፣ ምንም አይነት የእግረኛ ቢሉ ታጣቂ አዛዥ ወይም አማካሪ ብሎ ነገር ያለመከሰስ መብት የለውም ሲሉ አስታውቀዋል። እስራኤል በበኩሏ የዓለም አቀፉን የወንጀለኞች ፍርድ ቤት ውሳኔ ሂስቶሪካል ዲስግሬስ ወይም ታሪካዊ ውርደት ስትል ውድቅ አድርገዋለች። እንዲሁም በኢራን የሚደገፈው ሐማስም በበኩሉ በጽኑ ማውገዙን የተሰማው ይህንኑ የዓለም አቀፉን የወንጀለኞች ፍርድ ቤት ውሳኔ በተመለከተ የአሜሪካው ፕሬዚደንት ጆ ባይደን በበኩላቸው እስራኤል በጋዛ ሰርጥ ምንም አይነት የዘር ማጥፋት ወንጀል አልሰራችም ሲሉ ውሳኔውን ፍጹም ኮንነውታል። እንዲያውም አሉ ባይደን፣ እንዲያውም ውሳኔው አጸያፊ ወይም አውትሬጀስ ሲሉ አጥለውታል። ይህ ከባህር ሀብ የዜና ተቋም ባሰራጨው ዘገባው ደግሞ የድፍን ዓለም ጆሮ ከዓለም አቀፍ ወንጀለኞች ፍርድ ቤት የሰማው ዜና በእስራኤልና በሐማስ ባለስልጣናት ላይ የቀረበውን የእስራት ማዘዣ ጉዳይ በሁለቱም ወገኖች መካከል መከፋፈል መፍጠሩን አሳይቷል ነው ያለው። የዓለም አቀፉን የወንጀለኞች ፍርድ ቤት ውሳኔ የሰሙት የእስራኤሉ ፕሬዚደንት አይዛክ ሄርዞግ ውሳኔውን ከአጸያፊም ከውርደትም በላይ መሆኑንና የዓለም አቀፉ የፍትህ ተቋም በከፋና በመጨረሻው የመፈረካከስ አደጋ ላይ ያለ ሲሉ ከፍ ዝቅ አድርገው አብጠልጥለውታል። አንቃ ለራሷል በቃን መሆኑ ነው። የእስራኤሉ የውጭ ጉዳይ ሚኒስትር እስራኤል ካትስ በበኩላቸው የቤንያሚን ኔታንያሁንና የዮአፍ ጋላንትን የእስራት ማዘዣ ጉዳይ ፍጹም አጸያፊ ሲሉ ነው የገለጡት። ጉዳዩ ዛሬ በእስራኤል ላይ መወሰኑ የሀገሪቱ ባለስልጣናት የእስራት ማዘዣ ስለተቆረጠባቸው እንጂ የአሜሪካ መንግስት ባለስልጣናት ጩኸትና ቁጣ ማስጠንቀቂያ የተሰጠው ከዚህ ቀደም የሩሲያው ፕሬዚደንት ቭላዲሚሮቪች ፑቲን ተመሳሳይ የእስራት ማዘዣ ሲቆረጥባቸው ሁሉም አሜሪካን ጨምሮ ደስታና ፈንጠዚያቸው መታየቱ አይዘነጋም። በዚያም የተነሳ ለብሪክስ ዓመታዊ ጉባኤ ወደ ደቡብ አፍሪካ ለመጓዝ ስንቃቸውን ሸካክፎ የነበሩት የሩሲያው ፕሬዚደንት ቭላዲሚሮቪች ፑቲን እስራቱን በመፍራት የውጭ ጉዳይ ሚኒስትራቸውን ሰርጌይ ላቭሮቭን ተክተው መቅረታቸው ይታወሳል። ነገሩ ዛሬ በአሜሪካ ወዳጅ እስራኤል ባለስልጣናት ላይ መሆኑ ግን እንደ እርግብግቢት ቁስል ያንገበግባቸው ይዟል። የዓለም አቀፉ የወንጀለኞች ፍርድ ቤት በእስራኤልና በሐማስ ባለስልጣናት ላይ የእስራት
ማዘዣ ቢቆርጥም አራ ለመሆኑ ውሳኔውን ለማስፈጸም በተለይም የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ለመያዝና ለማሰር ምን አይነትና የትኛውን ጦር ኃይል ይልካል የሚለው ጥያቄ እንዳለ ነው። የባይደን አስተዳደርና የአውሮፓ ህብረት በኢራኑ ፕሬዚደንት ኢብራሂም ራይዚ ሞት የተሰማቸውን ሀዘን ሲገልጡ፣ የዓለም አቀፉ የወንጀለኞች ፍርድ ቤት በበኩሉ በዋና አቃቤ ህጉ ካሪም ካን በኩል በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በሌሎቹ የእስራኤል የጦር ካቢኔ አባላት እንዲሁም በሐማስ ከፍተኛ መሪዎች ላይ የእስራት ማዘዣ ይቆርጥ ዘንድ የውሳኔ ሀሳብ ማቅረቡ ከፍትሐዊነቱ በላይ የተፈጻሚነቱ ጉዳይ ከባድ ጥያቄ አስነስቷል። ያውም ካሪም ካን ምን አይነትና የቱን የጦር ኃይል ኔታንያሁን ይይዝ ዘንድ ይልካሉ የሚለው ጉዳይ ያልተመለሰ ጥያቄ ሆኖ ዘልቋል። የሐማስ ጉዳይ ሲቃኝም ቢሆን የሐማስ ምንም አይነት የሞራልም ይሁን የህግ ክልከላዎችና ተፈጻሚነቶችን ስለማያከብር የዚያ የዓለም አቀፉ ወንጀለኞች ፍርድ ቤት በየትኛው ህግ ተፈጻሚ እንደሚሆን አይታወቅም አይጠበቅምም። ካሪም ካህን በንግግራቸው ማንም ከህግ በላይ አይደለም ይበሉ እንጂ ታዲያ በዓለም አቀፉ ህግ የዚያ አይነት የህግ ጥሰቶች የሚፈጸሙበት የህግ አንቀጽ የትኛው እንደሆነ እንኳ አይታወቅም። በኢራን እንደሚደገፉ ከሚነገርላቸውና በመካከለኛው ምስራቅ ቀጠና ምድር ከሚርመሰመሱት ታጣቂ ኃይሎች መካከል የፍልስጤሙ ጦረኛ እንጂ ሐማስ በዓለም አቀፉ ወንጀለኞች ፍርድ ቤት መሪዎቹ ይታሰሩ ዘንድ መወሰኑ የሎሽን ባልሰማሽ ገበያ ባልወጣሽን ሆኗል። በዚያ ላይ ደግሞ የኢራኑ ፕሬዚደንት ኢብራሂም ራይዚ ድንገተኛ የአውሮፕላን አደጋ ሞት በሀገሪቱ ይደገፋሉ በሚባሉት ታጣቂ አካላት ዘንድ ልብ ሰባሪ የሀዘን ማቅ ማልበሱም ይነገራል። የራይዚ ሞት በሀገሪቱ በኢራን የውስጥ ፖለቲካ መዋቅርም ቢሆን ያለመረጋጋትን መከሰቱ በኢራን ያጋጠመውን የስልጣን ክፍተት ለመሙላት በቴህራን ባለስልጣናት ዘንድ የውስጡ ውጥረት ክርር ማለቱና መጎሹም ይነገራል። በኢራን ኢስላሚክ ሪፐብሊክ መንግስት አስተዳደር የመጨረሻውን ውሳኔ የሚሰጡት ሰው የ85 ዓመቱ አዛውንት አያቶላ አሊ ሰይድ ካሚኔይ ተቀዳሚ ምክትል ፕሬዚደንት የነበሩትን ወዳጃቸው ናቸው ይባላሉ መሐመድ ማክበርን በጊዜያዊ ፕሬዚደንትነት መሰየማቸው ይታወቃል። ከኢራን ዛሬ በወጣ መረጃ ሀገሪቱ በሞት ባጣቻቸው ፕሬዚደንቷ ምትክ ሌላ አዲስ ፕሬዚደንት ለመምረጥ ከፊታችን ያለውን ሰኔ 28 ቀን የአውሮፓኑን ሲቆርጡ ሟቹን ፕሬዚደንታቸውን ኢብራሂም ራይዚን ለመቅበርና ለመሸኝ ደግሞ ከነገ በስቲያ ግንቦት 23 2024 የአውሮፓኑን ቀን መቁረጣቸው ተገልጧል። ለአዲሱ ፕሬዚደንትነት ቦታ የሚወዳደሩት እጩዎች የሚመዘገቡበት ጊዜ ደግሞ ከግንቦት 30 እስከ ሰኔ 3 ሲሆን የምረጡ ዘመቻ ቅስቀሳው ደግሞ ከሰኔ 12 እስከ 27 እንደተቆረጠለት የኢርና ዘገባ ያስረዳል። የራይዚ የቀብር ስፍራ በደቡባዊ ኮራሳን ግዛት በምትገኘው የትውልድ ስፍራቸው በሆነችው ማሻድ ከተማ መሆኑንም ነው ዘገባው ያተተው። አሁድ ዕለት አመሻሽ በሰሜናዊ ምስራቅ የቫርዛ ቀን ጥቅጥቅ ደን የመከስከስ አደጋ አጋጠማት። ራይዚንና ሌሎች 8 ሰዎችን የጫነችው ሄሊኮፕተር የመከስከሷ ምክንያት አልተገለጠም። የኢራን ህዝብ በተህረን ከተማ የለቅሶ ስርዓታቸውን መጀመራቸው ይነገራል። ቱርክና ስሪላንካም የአንዳንድ ቀን ብሔራዊ ሀዘን ማወጃቸውን የተሰማው የኢራኑን ፕሬዚደንት ኢብራሂም ራይዚን አሳፍራ ስትጓዝ የነበረችው ሄሊኮፕተር መከስከሷን ተከትሎ ሄሊኮፕተሯ ከግማሽ ክፍለ ዘመን በላይ የዘለቀች መሆኗም ወዲያም ደግሞ የአሜሪካ ስሪት የመሆኗ ነገር ሌላ የነገር መቀመቅ እያስቆፈረ ነው። ሄሊኮፕተሯ እድሜ ገፍናት በሚል መከስከስ መቃጠሏ ሳያንሳት ደግሞ በሰዎች ምላስ እየተነሳች እየወደቀች ነው። የሄሊኮፕተሯ መጠሪያ ቤል 212 ይባላል። ይህ በእንዲህ እንዳለ የአሜሪካ ህግ አውጮች በዓለም አቀፉ የወንጀለኞች ፍርድ ቤት ላይ የቅጣት በትራቸው ያርፍ ዘንድና ፍርድ ቤቱ የሚቀጣ ዘንድ የማዕቀብ ውሳኔ ማቅረባቸው ተገልጧል። የአሜሪካ የህዝብ ተወካዮች ምክር ቤት አፈ ጉባኤ እንደገለጡት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በሌሎቹ ባለስልጣናት ላይ የታቀደው የእስራት ማዘዣ ተፈጻሚነት እንዳያገኝ ጥልቅና ሰፊ ስራ መጀመራቸውን አስታውቀዋል። በተለይም ደግሞ በአሜሪካ የሪፐብሊካን ፓርቲ ህግ አውጮች ሀገራቸው አሜሪካ በኢንተርናሽናል ክሪሚናል ኮርት ወይም በዓለም አቀፉ የወንጀለኞች ፍርድ ቤት ላይ ከባድ ማዕቀብ ትጥል ዘንድ ማወትወት ጀምረዋል ነው የተባለው። የኢራንን የማህበራዊ መገናኛ ብዙሀን ያጣበበው የኢራኑ ፕሬዚደንት ኢብራሂም ራይዚ አሟሟት ጉዳይ ሆኗል። ከዚያም ውስጥ እንደ አብነት ብዙዎቹ በፕሬዚደንቱ ሞት የሀገሪቱን መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔይ ልጅ ሞጅታባ ካሚኔይን አይናቸውን ላፈር ማለት ይዘዋል ነው የተባለው። ሞጅታባ የ82 ዓመቱ አባቱን አያቶላን ስፍራ ለመተካት ከሚወዳደሩት በግንባር ቀደም ተጠቃሹ ሰው ነው። ሌላውና ለዚህ የአያቶላው ዙፋን ሲወዳደሩ በነበሩትና ከፊት ሲመሩ የነበሩት ሟቹ ኢብራሂም ራይዚ ናቸው። ዛሬ በወደቀ ዛፍ ምሳር ይበዛበታልን ሆኖ ነገሩ እኛን የሀገሪቱን ፕሬዚደንት ኢብራሂም ራይዚን ከተፎካካ
ባህሪ ነቱ ስፍራ ማስወገድ በሰውር ሲታቀድ የነበረ መሆኑ ዛሬ እየወጣ እየተገለጠ ይነበብ ይዟል። የቴህራን ኢንተርናሽናል ዘገባ እንደሚያትተው the word removed or erased is in the fact quite telling us it's just a human intention and action instead of an accidental crash. ጉዳዩ አመካኝተው በሏትን የኢትዮጵያውያኑን ቅኔ መሆኑ ነው። የኢራኑ ፕሬዚደንት ኢብራሂም ራይዚ የኢራንም ፕሬዚደንት ናቸው። ወዲህም ደግሞ ለመንፈሳዊ መሪነቱ ስፍራ ሙሉ በሙሉ ያሸንፋሉ ተብሎ የታጩ ሰው ናቸው። ለማንኛውም ግን የኛ የሄሊኮፕተር መከስከስ አደጋ ሰማዕታት ጉዳይ ገና የምርመራው ነገር በዋዛ የሚያበቃ ሳይሆን የነገሩ ቋንጣ ከአመት በላይ የሚመግብ ነው ይሉታል ነገር ሰንጣቂዎቹ። አሜሪካ በበኩሏ ከሄሊኮፕተሩ መከስከስ ጋር በተያያዘ ስሜን አትብሉ ስትል ለኢራን መልእክቷን አስተላልፋለች ሲል ዴይሊ ፖስት ዘገባ ያስረዳል። ትንታኔ ዘገባውን ስናዘጋጅ በዋቢነት ማላይ ሜይልን፣ አዣንስ ፍራንስ ፕሬስን፣ አኒ ኒውስን፣ ዘ ፌዴራሊስትን፣ ፒፕልስ ዴይሊን፣ ዩሮ ኒውስን፣ ሜል ኦንላይን እና ጄሩዛሌም ፖስትን ተጠቅመናል።